አመሰግናለሁ። በመጀመሪያ እንኳን ለመጽሐፍ ደረጃው አመሰግናለሁ። አምባሳደር ወይዘሮ ሰላሙ እንኳን ለስድስተኛ አምስት ካውንት ተሳትፎ ማለት ለስድስተኛ ልጅሽ እንኳን አበቃሽ፣ እንኳን ደስ ያለሽ ማስተላለፍ እወዳለሁ። መጽሐፍ የሚያሳፍር ሰው ትልቁ ነገር ምንድን ነው? አይሞትም። የማይጽፍ ሰው ደግሞ ይሞታል፣ ለዘላለም ማለት ነው። የሚጽፍ ሰው ለዘላለም አይሞትም አይደል? ስለዚህ ወይዘሮ ሙሉ ለዘላለም አትሞትም። ሁሌ የምትመሰች መጽሐፎቿ ሁሌ እሷን ህያውነት እንዲመሰክሩ ምስክሮች ብቻ ሳይሆኑ የትውልድ ጥበብን፣ የትውልድ ፍልስፍና፣ እውቀትን አስተላላፊ አሻጋሪ ሆነው ይቀጥላሉ። ስለዚህ መጽሐፎቿ በተሻገሩ ቁጥር እሷም ለዘመናት የምትሻገር ነዋሪ ሰው ትሆናለች ማለት ነው። ይሄ ደግሞ እጅግ በጣም ያስደስተናል። ምክንያቱም እንደምታውቁት ቅድም ሁላችሁም እንዳላችሁት ወይዘሮ ሙሉ ለሴቶች ብቻ ሳትሆን አጠቃላይ ለኢትዮጵያ ሕዝብ አርአያ ነች፣ ከህፃን እስከ አዛውንት ድረስ ማለት ነው። እቺ አርአያ ሴት ለዘላለም እንደምትኖር ማረጋገጣችን ደግሞ ለእኛ ትልቅ ደስታ ነው ማለት ነው። እኔም እንዳንድ ግለሰብ ወይዘሮ ሙሉን የማውቃት ከአራት ወር በፊት በቤተ መንግስት ውስጥ ነው። ከዛ በፊት በአካል ተገናኝተን አላውቅም፣ ግን ቤተሰባችን ቤተሰቤ በሙሉ የሚያደንቃትና የሚወዳት ምን ወዳት ሴት ነች። በአንድ ነገር ብዙ ሰው የሚመሰገነው ወይም አርአያ ሆኖ የሚቀጥለው በአንድ ነገር ነው። ቅድም እንደተገለጸው ወይዘሮ ሙሉ ሙሉ ሰው ነች። እንደ ስሟ ሙሉ ሰው ነች። በውስጣዊም ሆነ በውጫዊ ገጽታዋ፣ በእውቀቷም ሆነ ያው እንደምታዩት ደግሞ አርቲስት መስለሙ ሁሉም ነገር በምንሰራውና በሁሉ ቦታ ላይ ስለምናገኛት በተለይም ደግሞ የኢትዮጵያ የንግድ ምክር ቤት ፕሬዝዳንት እያለች እንደ ሀገር የኢትዮጵያ ተምሳሌ አድርገን የምናያት ሴት ነበረች። እኔ ወይዘሮ ሙሉ ብዙ ሴቶች አሉ የኢትዮጵያ ተምሳሌ አድርገን የሚወስዳቸው ብዙ ሴቶች አሉ። ከብዙ ሴቶች ውስጥ እሷ አንዷ ሴት ነች። እንግዲህ እሷ ብቻ ነች እንዳሉ ብዙ ሴቶች ስላሉ ከፍ ስለሰጋው ነው። ከነዛ ብዙ ሴቶች ውስጥ ብዙ ስል እንግዲህ ጥቂት ናቸው፣ ብዙ ያልኳቸው መቁጠር ስላልቻልኩ ነው። ከነዛ ሴቶች ውስጥ ኢትዮጵያን ወክላ የምትገለጽ ሴት ነች። ኢትዮጵያን ለምታሯት በምን የኢትዮጵያ የምትወከለው? ይሄ ደግሞ ለኛ ለሴቶች እጅግ በጣም የሚያኮራንና የሚያስደስተን ነው። እሷን ወክላ ኢትዮጵያን ወክላ የኢትዮጵያ ተምሳሌት ሆና የምትታይ ሴት ነች። እች ሴት ደግሞ ኢትዮጵያን ወክላ የጀርመን አምባሳደር መሆኗ ታይገሪ ብቻ ሳይሆን ሊያንሳት ይችላል ብዬ አምናለሁ። ስለዚህ በዚህ አምባሳደርነት የመጀመሪያ በጣም ደስ ካላቸው ሰዎች የመጀመሪያዋ ወስዳለሁ። በዚህ እንኳን ደስ ያለሽ ላለው ከመጽሐፍሽ ቀጥሎ ሌላው እኔ ደውላ ስትጠራኝ ከትናንት ወዲያ ይመስለኛል አንድ ቀን መሀል ነው መጽሐፍ ላስመርቅ ነው ያለች። መጽሐፍ የሚያስመርቅ ሰው ፊልም የሚያስመርቅ አጠቃላይ የጥበቡን ስራ የሚሰራ ሰው በጣም ማበረታታት ብቻ ሳይሆን መከተል ይፈልጋሉ እና መጽሐፍ ላስመርቅ ነው ስትለኝ እንደምገኝ እርግጠኛ ነበር። እየጠራችኝ ነው እገኛለሁ ነው መልሴ ነበረው። ግን የበለጠ እንድገኝ ደግሞ እንዳልቀር ምንም ችግር ቢገጥመኝ እንዳልቀር ደግሞ የነገረችኝ ርዕስ እንድመጣ ጭራሽ እንድመጣ ብቻ ሳይሆን መጥቼ
እንዲቆይ አድርገኛ ጊዜ ላይ ነው መጋራችሁ ጊዜ ላይ ነው የጻፍኩት ማለት እኔ ብዙ ጊዜ የምናደረውና የሚያበሳጨኝ የጊዜ ጉዳይ ነው። እንደምታውቁት የድሮ ቀድሞ ጠቅላይ ሚኒስትር አንድ ትልቅ ስብሰባ አድርገው አንድ ትልቅ ፕሮፌሰር እኔ እንትን እንትን ሲሉኝ ሁሌ እንትን ይሆን ምሳሌ ብሎ ተናገረ እና ሁሌ እኔ ለተማሪዎቼ ምሳሌ ሰጣቸው ነበረ። ነት ከተባለ ያልሆነውን እንሆናለን። እኛም አበሻ ጊዜ አያከብርም፣ ቀጠሮ አያከብርም የሚባለውን ነገር ሁሌ ናችሁ ስንባል ባህሪ አድርገን ይሰጡ። ይሄ ትክክል ያልሆነው ራሳችንን በጣም ያወረድንበት፣ ራሳችንን ያላየንበት፣ ወደ ራሳችን ያልተመለስንበት መቀበል የሌለብን የተቀበል ነው። በአንድ ስልጠና 98 ዓመተ ምህረት መስለኛል አንድ ስልጠና ላይ የውጭ የእንግሊዝ መምህራኖች ስልጠና ይሰጣሉ እና የስልጠና መጽሐፍ ውስጥ ቢኤምኤስ የሚል ጽሑፍ አለና ቢኤምኤስ በአጭሩ እነሱ ኮድ ነው፣ በኮድ ነው፣ በአብሮጌሽን ነው የሚጠቀሙት። ምንድን ነው የሚሉት? ሰዓት ሰው ሲያረፍዱ እነሱ በእነሱ በኩል ሲያረፍዱ ቢኤምኤስ ሆንኩ ይላሉ። ቢኤምኤስ ማለት ብላክማን ስታይል ማለት ነው። ብላክማን ስታይል ማለት ነው ያበሻ ቀጠሮ ማለት ነው። እና ይሄ የእኛ መገለጫ ሊሆን አይገባውም ነበር። ይህንን በምን ማገናዘብ እንችላለን? የእኛ እንዳልሆነ ከየት እንዳመጣ ነው ፈልገን መጣት ይኖርብናል ብዬ አስባለሁ። የእኛ ባህል፣ የእኛ እምነት፣ የእኛ ፍልስፍና ሁላችሁም እንደምታውቁት ምንጩ ሃይማኖቶቻችን ናቸው። ሁላችሁም ባህሎቻችሁን አዞራችሁ ነው። ሁሉም የኢትዮጵያ ባህል የተፈበረኩት ከሃይማኖቶቻችን ነው፣ ከእስልምናና ከክርስትና ማለት ነው። ክርስትና ዘርፍን ቢኖረው ማለት ነው። በዚህ ነገር ማጠቃለል ስለምንችል ከነዚህ የመነጩ ናቸው። የባህል የአስተሳሰብ የፍልስፍና ምንጮቻችን እምነቶቻችን ወይም ሃይማኖቶቻችን ከሆኑ ሃይማኖቶቻችን ውስጥ ሰዓት አለማክበር አለው ብላችሁ መመርመር ትችላላችሁ። አንድ ደቂቃ እንኳን ቤተክርስቲያን መሄድ ባለብን ሰዓት አንድ ደቂቃ እንኳን ካሳለፍን ህፃናትን ማስቆረብ አንችል። ቅዳሴ የሚገቡበት ሰዓት በፍጹም አይዛነፍም፣ የሚወጡበት ሰዓት በፍጹም አይዛነፍም። የሚዛንፈው ቅዳሴ ካለፈ በኋላ ያለው ትምህርት ሰዓት ሊሆን ይችላል። እና እንግዲህ ትምህርት ሰዓት ደግሞ ከአንድ ጊዜ በኋላ ይመጣ ሊሆን ይችላል። ሁላችንም አካባቢያችን ውስጥ መስጊድ ካለ ሰዓታችን አለ ጧፍ ለመንሳት ማታም እንደዛ ምንም ሰዓት ሳያዘንቡ የማታውንም የጧቱንም ድምፅ ይሰማል፣ ደውል ይሰማል። ስለዚህ እኛ ከዚህ የተፈበረክን ከሆነ የባህላችን ምንጩ ፋብሪካው ይሄ ከሆነ ሰዓት ማክበርን ከየት አመጣን የሚለው መጠየቅ አለብን። ይህኛ አይደለም። ከዛ ቀጥሎ ትምህርት ቤት መሄድ ይችላል። እስኪ 12ኛ ክፍልን እስክትጨርሱ ያረፈዳችሁበትን ሰዓት ቆጠሩት፣ ያረፈዳችሁበትን ቀን። በእርግጠኝነት 12 ዓመት ስትማሩ ያረፈዳችሁበት ቀን ከአስር መላላች ትምህርት ቤት ሰዓት የሚከበርበት ቦታ አይደለ? ትምህርት ቤት ሰዓት ይከበርበታል። ያ እንግዲህ የኛ ባህል አይደለም ማለት ነው። አሁኑ ሰዓት አለማክበር ሰዓት የማይከበረው በብዛት ስብሰባ ላይ ነው። ስለዚህ ስብሰባ አሁን ጭራሽኑ ሰዓት የማይከበርበት ቦታ ሆኗል ማለት ነው። በሁለት መንገድ አምባሳደር መጽሐፍ ላይ የክብር ግባ የሚል ግጥም አለ።
1949 አንድ ወቅት ተሰብሳቢው በክብር እንግዳው ያመሃኛ የክብር እንግዳው ደግሞ በተሰብሳቢ ያመሃኛ። እኔ በትክክል የገጠመኝ ነው እየገጠመኝ ያለና እየገጠመኝ ሳታጎራች ስትሄዱ ተሰብሳቢ አይመጣም። ተሰብሳቢው ቁጭነቱ ይጠብቃላችሁ። ተሰብሳቢ ደግሞ ቀድሞ ሲሄድ የክብር እንግዳ ወይም ሰብሳቢ ነው የሚመጣው። ስለዚህ ምን ሆነ? ሰብሳቢው ተሰብሳቢው ስለማይመጣ ተሰብሳቢው ሶስት ሰዓት ከተጠራ በቃ ሶስት ተኩል ወይም አራት ሰዓት ነው የሚጀመር እና ስራ ይጀምራል ሌላ ስራ። ስለዚህ ስራውን ሲ አምስት ሰዓት ሊሆን ይችላል ማለት ነው። ተሰብሳቢው ደግሞ ሰብሳቢው ልጅም ስብሰባ የሚጠሩት ሰዎች ይጠራሉ እንጂ ሰዓት ስለማይከበሩና እሱም እንደዛው ግማሽ ሰዓት ይሆና እዛው አምስት ሰዓት ዘግቶ ይመጣል ማለት ነው። ስለዚህ ይሄ ስብሰባን እንድንጠላ ብቻ ሳይሆን ሰዓት አለማክበር የኛ መገለጫ እንዲሆን ባለቤት ሆነ ማለት ነው። ለራሳችን ባለቤት እንሰጣል ማለት ነው። ስለዚህ የክብር እንግዳ የሚለው በደንብ አስቀምጠዋለች። በሚቀጥለው የግጥም ስራ ተሰብሳቢ የሚል መጨመር አለበት። ምክንያቱም ያው ወይዘሮ ሙሉ ፊትለፊት የምትናገረው እኔ ማስተማር ስለው ፊትለፊት ነው የምናገረው። ስለዚህ የሰብሳቢ ብቻ ወይም የክብር እንግዳ ብቻ ሳይሆን የተሰብሳቢ ችግር አለ። በእርግጠኝነት የምነግራችሁ 90% የክብር እንግዳ የሚያረፍደው ተሰብሳቢው ቶሎ አይመጣም ብሎ ስለሚያስብ። ስለዚህ ተሰብሳቢ በሰዓት መታችሁ የክብር እንግዳው በሰዓት የማይመጡ ከሆነ ልክ ሲመጡ ወጣችሁ ሊሉ ወይንም 20 ደቂቃ 10 ደቂቃ ጠብቃችሁ ሰዓቱ ካለፈ ትታችኋቸው ሊሉ ሲመጡ ባሉ አዳራሽ አሉ መሆን ያለበት ይሄ ነው። ያደጉበት ሰፈራችን ውስጥ አንድ ትልቅ ሰው ነበሩ ነጋዴ እና ዝክርት ሲጠሩ 7 ሰዓት ብለው ከጠሩ 6 ሰዓት ብለው ከጠሩ በሰዓቱ 7 ሰዓት ብለው ከጠሩ እስከ 8 ሰዓት በሩ ክፍት ነው የግቢ ልክ 8 ሰዓት ሲሆን በሩ ይዘጋል። ስለዚህ የሚመጣ ሰው ይመለሳል። የሰውየው ባህሪ ሰው ካቦጃ በኋላ የእሳቸው የጸበል ወይም የግብስ ጥሪ 8 ሰዓት ይታል። ስለዚህ ይህን ነው አሁን የሚላችሁ ሰው በጣም ትልቅ ናቸው። አሁን ብሎት የሉ የሚሰው ከሄድ አመጠት ይማል በእርግጠኝነት ከሃይማኖቶቻችን ከኛ ባህል ያመጡት። ስለዚህ ይህንን ባህላችንን ወደ ራሳችን እንመልስ እና ቀጠሮ አክባሪና ሰዓት አክባሪነን ግን ይህንን ባህል ስላመጣ ይሄ የሚታረም በዚሁ የአምባሳደር ሙሉ ግጥም ገጽነቱ 49 የክብር እንግዳ ለተሰብሳቢ ጨምራችሁ ያሰባችሁ ነበሩ ባህል ባህል ለውጥ ማምጣ የሚለውን ማስተላለፍ ይፈልጋለሁ። በመጨረሻ የቀድም ጌቱ ተመስገን ጋዜጠኛ ጌቱ ተመስገን ቀድሞና አርፍዶ የመጣ ካለ እጁን ወጣ ነው። አርፍዶ የመጣ እጁን ወደላል ማንም የለም አለ። እሺ አርፍዳችሁ የመጣችሁ ሰዎች ቅድም ጌቱ ተመስገን የሰጠውን የአምባሳደርነት ሹመት የጊዜ አምባሳደርነት ሹመት እኔ አንስቼባችኋለሁ። አርፍደን የመጣ ሰዎች ደግሞ ዩቱ በማጣሪያ ችግር የለም ተነስቷል ሹመቱ። አርፍዳችሁ ያልመጣችሁ እጅ ካወጣችሁ ትንጫለን እኔን ጨምሮ የጊዜ አምባሳደር የኢትዮጵያ የጊዜ አምባሳደር ነን። ከዚህ በኋላ እዚህ ቤት ዛሬ የተገኛችሁትን ያረፍተዳችሁትን ሳይጨምር በሰዓቱ የተገኙትን አቴንዳሳቸውን እኔ እንዲሰጠን በአክብሮት ይጠይቃል። እንግዲህ ይህን ካልኩኝ በመጨረሻ አምባሳደር
ቀደም ስም ወጥቶልሻል። ስሙን እኔ በጣም አድንቃለሁ። የሥራ ዘመንሽ መልካም የኢትዮጵያ የአምባሳደርነት ዘመን ይሁንልሽ። አምባሳደርነትሽ የኢትዮጵያ አምባሳደር ብቻ ሳይሆን የጊዜም አምባሳደር የሚለው ለአንቺም ይሰጥሻል። የሀሳቡ አመንጭ የሆነሽ ሁላችንም በጊዜ እንድንመጣ ስልክ ደውለሽ በማስጠንቀቅ ነው ይህንን አስተሳሰብ የምታጥፉ እና የሀሳቡ አፍላቂ ነሽ። የሁለት አምባሳደር ይነካለሽ ማለት ነው። እኛንም አምባሳደር አለሽ እና ለአንቺ አምባሳደር ሆነሽ በመጨረሻ የጀርመን አምባሳደር የሰዓት አምባሳደር ብቻ ሳትሆን ያው እንግዲህ የጀርመን አምባሳደር ስትሆኚ ኢትዮጵያ ምክለሽ ነው ምትጁ። ቅድም አንድ የተባለ ነገር አለ፣ ኢትዮጵያን በጀርመን በልመና እንድታስተዋውቂ የተባለውን እሱን አገር እንዳትወስዱ ነው የምንጠይቀው። ይልቁስ ኢትዮጵያ በእኔ እምነት ሁላችሁም እንደምትረዱት እጅግ በጣም በተፈጥሮ በባህል የበለጸገች ሀገር ነች፣ የጥበብ ሀገር ነች። እኛ ከራሳችን ከባህላችን ስንወጣ ነው ለማንሆን ነው። ከባህላችን ከራሳችን ባንወጣ ኖሮ ጥበበኛ ህዝቦች ነን። ለእኛ ብቻ ሳይሆን ለዓለም የሚተርፍ ጥበብ ነበረን። እንግዲህ ጥበቡን ቆጥራችሁ እናንተ ትደርሱበታላችሁ። እነዚህም ጥበቦቻችንን ተፈጥሯችንን በማስተዋወቅ ዓለም ወደኛ እንዲመጣ ትሰራለች ብዬ ነው የማስበው። በምን ለማሰራው ሀብታችንን ለማሳየት ኢትዮጵያ ከግብርና ቀጥሎ ግብርና መጋፋታችንን በእርግጠኝነት ወደፊት ልታዩ ትችላላችሁ ብዬ አስባለሁ። አሁን በደንብ ባንሰራ ከሰራም ግን ኢትዮጵያ ከግብርና ቀጥሎ በቱሪዝም የቱሪዝም ሀብቷ እንግዲህ የባህል ሀብቷ ነው፣ የተፈጥሮ ሀብቷ ነው። ባህሉንና ተፈጥሮን ከሰራ በቱሪዝም ኢትዮጵያ የላቀ የኢኮኖሚ ምንጭ ሊኖራት ይችላል። ያም ማለት ቱሪዝም ለኢትዮጵያ ሁለተኛው የኢኮኖሚ ምንጭ ሆኖ መገኘት አለበት። የእኛ ሚኒስቴር መስሪያ ቤት የሚሰራው ከዓለም 2025 ላይ አስረኛ የሚል አለ። ግን እንደ ሀገር ቱሪዝም ሁለተኛው የኢኮኖሚ ሴክተር እንዲሆን እየሰራ ያለ ነው። ይህንን በሀገራችን ሁለተኛው የኢኮኖሚ ሴክተር እንዲሆን በጀርመን አምባሳደር ዘሮ ሰለሞን ይህንን ትልቅ አጀንዳ አድርጋ ተሰራለች ብለን እናስባለን። የመጀመሪያ ትኩረት አቅጣጫ ወይም የትኩረት መስክ ቱሪዝም ይሆናል ብለን እናስባለን። እንደሚታወቀው ጀርመን በኢትዮጵያ የጀርመን ቱሪስት ከፍተኛውን ቁጥር ይዛሉ። ጀርመን ውስጥ ደግሞ እንደምታውቁት በጣም ብዙ ቅርሶች፣ በተለይ ታላላቅ መጽሐፍቶቻችን ጀርመን ነው ያሉት። ብዙ መጽሐፈ መድኃኒትን ጀምሮ ማለት ነው። እነዚህን የጥበብ መጽሐፍቶቻችንም ወደ አገራችን የሚመለሱበትን እውቀቱን ወደኛ መጥቶ ለቅርስነት ብቻ ሳይሆን እውቀቱን ለትውልዱ የምናስተላልፍበት ጊዜ ትፈጥሪያለሽ ብዬ አስባለሁ። ይህንን የቤት ስራ ለመስጠትን ጭምር የመጣሁት ይህንን ሀብታችንን ለማስመለስ ቱሪስቶቹ ደግሞ ወደ ኢትዮጵያ ለማፍሰስ አብረን እንሰራለን። አመሰግናለን። ክብርት አምባሳደር አምባሳደር ናቸው። ዛሬ ጀምሮ አምባሳደር ዶክተር ኪሩት ካሳው የኢፌድሪ ባህልና ቱሪዝም ሚኒስቴር ሚኒስትርና እንዲሁም የዚህ ምረቃ ስነ ስርዓት የክብር እንግዳ ላደረጉልን ንግግር፣ የመዝጊያ ንግግርና የስራ መመሪያ እጅግ በጣም እናመሰግናለን። ከዚያም ባሻገር ደግሞ ሁላችንም ጥቂቶች ሲቀሩ ማለት ነው ሁላችንም አምባሳደር እንድንሆን ሹመት ሰጥተውናል፣ ተቀብለናል። በፈቃደኝነት የጊዜ አምባሳደር ለመሆን ለራሳችን ቃል እንግባ ነበር መልእክቱም፣ የክብርት አምባሳደር ሙሉ ሰለሞን መልእክት እጅግ በጣም